ሰላም ሰላም ዲናች ደናናች ወይ ናት ዊት ላንት ነው የገባንበት እኮ ነው እኮ this is perfect okay wow አየሩ አሪፍ ነው ኒውዮርክ በጧት ወጥቶ ግሩም ኒውዮርክ እንዳን ሰብ ብለሽ ግሩም ውስጥ ማኒ እራስ ነህ እንጂ ፈሪን ፈሳቡ ነው Hi. Wow. አሁን እነዚህ ምንድን ናቸው? They're apartments. Apartments. ያምራሉ. በጣም ብርድ አለ ተብዬ ማለት ወፍ የለም ደህና ነው ቆንጆ ወይዘር ነው ያለው ከዝናብ ውጪ ጨልመዋል እስቲ ሙዚቃውን ሞቅ አድርጉልኝ